نون التواوس ملكة من النقارة ديناتشن النوك اللبن عدرا يجبت نتا موتات ألكسندريا لاي يروما ويانو يبهر حيل طور سفر ينبرات جبت يروما من قست أنكارا يزو تاسل نبرج لعربيا أكبابي ويملا مسلم وجوده النت أسجين نتوا أهد تهيك يروما سراويت دقمو بجبت بكل هدو مسلم وجون لماتكات ليت تكن سيباز النبر إنام روماويانون كقبط يما بررو قدعي من يهل أسفل لاغي اندنبر قلتنا باسرا سبات تنيو عمت هجرة مجمريا أكبابي غنا بفلسطين جمبار كادر رقوت الزمجة بزوم يالا رفوت عمر ابن العاص رضي الله عنه بنايل شلقو وين بقبط لعي اندي زمتو يفكر الله جو زند لخليفو بتدقا قاميت إياكي أكرم عمر كخليفو فكاد سياقيني قطرو أرات شهيميت أقاس راويت هيزو ودى قبط زمتو عمر ابن العاص بواد العريش بكل ألفو قبط بمقبات عنداند تننش كتموتشن يازو كزيام فستات ويم ياهنوا كيرو لاي ينبرون تأنكارا يرو ماويان مشيق كبو بعد جرقزي وست تقود عدروت يفستات مياس لرو ماويانو حيل تلك ودك أتنبر يوقتو يروما نوغسا نغست قداماوي قسطنطينيوس ويم كونستانتي يمسلمون هايل دباك لممتات سفر كتر يليل لوت اور ازمتا عمرو بن العاص رضي الله عنه ببكولاتشو يروما هايل فستات اسكيمتا كمتبق يلك اسكندريا هيدو مغطامون بممرط هايلاتشون كخليفاو بتلاكلاتشو ردات طور اتناكرو ودزياو كسقسو اسكندريا ويم ألكسندريا دقمو لروما سراويت ترو مكونات اجا نبرج روما ويانو ردات حيلم هنا أسفل لاغيون كوساقوس بك اللالو ببهر بكل ملاك يجلو نبر سلوهنم روما ويانون كاسكندريا ماس ودات ترارا يمقفاتي حل نبر مسلموچو اسكندريان كبو دفنس الدستور سيت تبابكو بيكرمو منم فنج التايم ونيتاو ياساس سباتشو خليفة لطورو وانا أزاج لعمر ابن العاص مكرم من مريم يتكلاك لدبدابي تصافو اللاتشو مسلموچو يقرآن استمهروتوش انا ينبيون سنوش ملو بملو تاقباراوي سيادرقو مكويتاتشون اتراتراللو دل ماغنيت دقمو بچنياو منقر ينبيون سنوش عاتبكو مكتلنو سلوهنم مسلموچو يبلد عاتبكو ليزوتي قبل كزياب غلابت ألاتلاي يما يداق قمتكات لمسنزر موكر عمر بن العاص رضي الله عنه يخليفاون دبداب بيلت وراتشو بنباب السم يتسدوت مكروشنا ممريوش ودياونو تقبر كزيام كباد فلميا تدرقنا اسكندريا بمسلموچ اج قباج عنداند مقرباوان تاريك تمرا مريوش اندم ميلوت اسكندريا يتيازتشو بسدسمتو أرباهولت اندى إيروبهوان أكوتا درسيهون مسلمي تاريك مهوران اندم ميلوت رقمو بسدسمتو أربا اندى إيروبهوان أكوتا درنو عمر ابن العاص رضي الله عنه باند وقت يروماويان مفنجا ينبرتشو الكتما كتاكوتا دروبوهلا يمسراتشون لخليفة ولمقلت بتعافو تدبدابي انديه نبر يلوت عنديت كتما يجعلو ودزرزر قدوش قن القبام باجرو عراتشيه فيلا وچن كعراتشيه بانيوش قار بنفس وكف قبر يمي كفلو عرباشيه ايهوداو ياننن لمسافنتو قل قالوت يولو ينبرو عراتمتو يمزنان يابو توچن ميازين متقسو بچاي بقال كيس كندرياو دل بوهالا عمر ابن العاص رضي الله عنه يكارو تنتن النشمش قوش بمولو تاكو تعدرو
ለክርስቲያኖችና አይሁዳውያን ነዋሪዎች ሙሉ የእምነት ነጻነት ተሰጣቸው። ሮማውያኑ በሰበብ አስባቡ ጥሏቸው የነበሩ ግብሮች ተነሱ። በአጠቃላይ የሀገሪቱ ሁኔታ ተሻሻለ። ከዚያ ጊዜ በፊት ግብፃውያን የዚያን አይነት ብልጽግናና ሰላም አግኝተው አያውቁም። በወቅቱ ግብፃውያን እጅግ ኢሰብአዊ የሆነ ልምድ ነበራቸው። በየዓመቱ የናይል ወንዝ ጠቀምቀም ያለ ውሃ እንዲያመጣ በማሰብ ቆንጆ ልጃገረድ መርጠው ለወንዙ ይሰው ነበር። ከድሉ በኋላ ግን ወሬው ከዑመር ጆሮ ደረሰና ይህ ዘግናኝ ተግባር እንዲቆም አዘዙ። እንዲያው የአጋጣሚ ጉዳይ ሆኖ በዚያው ዓመት የናይል ወንዝ የውሃ መጠኑ ከመቀነሱ የተነሳ አካባቢውን ድርቅ ቢጤ አንዣቦበት ነበር። ዓምር ብኑ ልዓስ ረዲየላሁ ዐንሁ በጉዳዩ ላይ የኸሊፋውን ምክር በመሻት በአስቸኳይ ሪፖርት አደረጉ። ኸሊፋው ረዲየላሁ ዐንሁ በምላሹ ለወንዙ ደብዳቤ ጻፉለት። ደብዳቤውም ወንዙ ውስጥ እንዲጣል አዘዙ። ለናይል ወንዝ የተላከለት ደብዳቤ እንዲህ ይነበባል። የአላህ አገልጋይና የሙስሊሞች አሚር መሪ ከሆነው ከዑመር ለግብፅ የናይል ወንዝ፣ ናይል ሆይ በራስህ ፍላጎት የምትፈስ ከሆነ አንፈልግህም። በአላህ ትዕዛዝ የምትፈስ ከሆነ ደግሞ ፍሰትህን ቀጣይ ያደርገው ዘንድ ለሱ ለአላህ ዱዓ እናደርጋለን። ደብዳቤው ለወንዙ ተሰጠው፣ ወንዙ ውስጥ ተጣለ። ውሃውም በዚያው ዓመት ተትረፍርፎ ፈሰሰ። በዚህ አይነት ነበር ግብፃውያኑ ከአጉል ልምዳቸው የተላቀቁት። ይህ ሁኔታ በግብፃውያኑ ላይ በጎ ተጽዕኖ ነበረው። የኢስላምን መለኮታዊ ኃያልነት ተረድተው ከእቅፉ እንዲገቡ አስችሏቸዋል። የቃዲስያ ጦርነት። ሙጊራ ገና ከመሄዳቸው የፋርሱ ጠቅላይ አዛዥ ሩስቱም ወታደሮቹ ማለዳ ላይ ለሚከፍቱት ጥቃት ዝግጅታቸውን እንዲያጠናቅቁና ሁለቱን ሰራዊቶች በላያቸው ትልቅ ጉድባለ ደግሞ ድልድይ እንዲዘረጋ አዘዘ። በማግስቱ ጠዋት ሩስቱም በሙስሊሞቹ ላይ ጥቃት ለመሰንዘር ጉድባውን ተሻግሮ ገሰገሰ። ሁለቱ ሰራዊቶች መሰናዘር ብቻ ሲቀራቸው ሳዕድ ኢብኑ አቢ ወቃስ ለሩስቱም አጭር መልእክት ላኩለት፣ እንዲህ የሚል ሩስቱም፣ በአንተ ጦር ውስጥ ያሉ ሰዎች መጠጥን ከሚወዱት በላይ በአላህ መንገድ ላይ ሞትን አብልጠው የሚወዱ ሰዎች እኔ ዘንድ አሉ። በወርሃ ሙሐረም 14ኛ ዓመተ ሂጅራ ወይም ጁን 637 ቃዲስያ ላይ ጦርነቱ ተጀመረ። ሳዕድ ኢብኑ አቢ ወቃስ ረዲየላሁ ዐንሁ ታመው ስለነበር ውጊያውን የመሩት ከውጭ ሆነው ነው። ሙስሊሞቹና ፐርሺያኖቹ 28000 ለ120000 ሆነው ሲተጋተጉና ሲቀራረዱ ያለምንም ውጤት 3 ቀናት አሳልፈዋል። የቃዲስያ ጦርነት ሩስቱም የረቀቀ የጦር አመራር ችሎታውን ያስመሰከረበት አጋጣሚ ነበር። በመጀመሪያው ቀን ሙስሊሞቹ አላሁ አክበር የሚለውን ቃል እያስተጋቡ ጥርሳቸውን ነክሰው ተዋጉ። የአረቢያ ፈረሶች ከዝሆን ጋር የመዋጋት ልምድ አልነበራቸውምና የፐርሺያኖቹ ስልጡን ዝሆኖች በሙስሊሙ ፈረሰኛ ጦር ላይ ከፍተኛ ጉዳት አደረሱ። ቢሆንም ግን ሙስሊም ቀስተኞች በርካታ ዝሆን ጋላቢዎችን መትተው ጥለዋል። የመጀመሪያው ቀን በዚህ ሁኔታ አለፈ። በሁለተኛውም ቀን የድል ሚዛን ወደ ማን እንዳደላ ሳይለይ ጅንበር ጠለቀች። በሦስተኛው ቀን ደግሞ ሙስሊሞቹ የፐርሺያን ዝሆኖች ለማስበርገግ በማሰብ በግመሎቻቸው ላይ ቁርጥራጭ ጨርቆችን አስረው ብቅ አሉ። ዝሆኖቹ በዚህ አዲስ ክስተት ከመደንበራቸውም በላይ ሙስሊም ቀስተኞች የዝሆኖቹን ዓይን ኢላማቸው አድርገው ዋሉ። የፐርሺያው ጦር ምስቅልቅል ወጣ። የደነበሩና ዓይናቸው የጠፋ ዝሆኖች የፋርሶችን የጦር ሰልፍ እንዳልነበረ አደረጉት። ባለድሉ ግን
እስካሁንም አልየምና ጦርነቱ ወደ አራተኛው ቀን ተሻገረ። በአራተኛው ቀን እንዲሁ አይነ ስውራኑ ዝሆኖች የራሳቸውን የፋርሶችን ሰራዊት አሳሩን አሳዩት። ፐርሻኖቹ በሽንፈት አፋፍ ላይ መሆናቸውን ያስተዋሉ ሙስሊሞች የተሸበረውን የኩፍር ሰራዊት ሰንጥቀው አልፈው በሩስቱም ዙሪያ በተጠንቀቅ የነበረውን ልዩ ጦር ደመሰሱ። የሩስቱም ካምፕ ብትንትን ወጣ። እሱም ራሱ የውር ድንብሩን ለማምለጥ ቢሞክርም አልቻለም፣ ተገደለ። ከሙስሊሞቹ ወገን 6000 ያህሉ ሰማዕት ሲሆኑ ከፋርሶቹ ደግሞ 30000 የሚሆኑት በዚሁ የቃዲስያ ጦርነት ሕይወታቸውን አጥተዋል። የቃዲስያው ጦርነት በኢስላም ታሪክ ውስጥ ጉልህ ስፍራ ይዟል። የፐርሺያን ጥንካሬ እስከ ወዲያኛው አሽመድምዶታልና ኸሊፋው የምሥራቹን የተቀበሉት በታላቅ ደስታ ነበር። ከጦርነቱ በምርኮ የተገኘው ጠቀምቀም ያለ ንብረት በኢስላማዊው ሕግ መሠረት ለዘማጆቹና ለበይቱል ማል ወይም ማዕከላዊ ግምጃ ቤት እንዲከፋፈልና ገቢ እንዲሆን ተደርጓል። ከዚህ ድል በኋላ ፐርሻኖቹ ሲሮጡ፣ ሙስሊሞቹ ሲያሯሩጡ በመሃሉ በርካታ የፐርሻ ግዛቶች በሙስሊሞቹ እጅ ገቡ። በመጀመሪያ ባባል እና ኩሳ የተባሉትን ቦታዎች ያዙ። ከዚያም ከፐርሺያኑ ዋና ከተማ ከመዲየን ወይም ቴሲፎን ዳርቻ የሚገኘውን ባህራህ ሼር የተባለውን ጠንካራ የፋርስ ምሽግ ከበቡ። ከሁለት ወራት ከበባ በኋላ ምሽጉን ተቆጣጠሩት። አሁን ተራው የዋና ከተማዋ የመዲየን ሆነ። መዲየንን ተያዘች። የፐርሺያኑ ዋና ከተማ መዲየን የምትገኘው በጤግሮስ ወንዝ ምስራቃዊው ዳርቻ ሲሆን አብዛኛውን የከተማውን ክፍል ወንዙ ያካብቧል። ሳዕድ ብኑ አቢ ወቃስ ሰራዊቱ ጥቂት እረፍት እንዲወስድ ካደረጉ በኋላ ከኸሊፋው ዑመር ረዲየላሁ ዐንሁ ባገኙት ፈቃድ ዋና ከተማዋን ለመያዝ ተንቀሳቀሱ። ፐርሺያውያኑ በበኩላቸው የሙስሊሙን ጦር ሲያዩ በጤግሮስ ወንዝ ላይ የነበረውን ድልድይ አፈረሱት። ምንም እንኳ ወንዙ ከአፍ እስከ ገደፉ የሞላ ቢሆንም ቅሉ የሙስሊሞቹ ቆራጥነት የሚበገር አልሆነም። በአላህ ላይ ሙሉ እምነት ነበራቸው። በአንዳንድ የታሪክ መጻሕፍት እንደተዘገበው ሳዕድ ብኑ አቢ ወቃስ ድልድዩ ፈርሶ ሲያገኙት አላህ ለሙሳና ለተከታዮቹ በቀይ ባህር ውስጥ መንገድ አድርጎላቸው ነበር፣ እኛን የመጨረሻውን ነቢይ የሙሐመድን ዓለይሂ ሰላቱ ወሰላም ተከታዮችም እንደሚረዳን እርግጥ ነው ካሉ በኋላ ከጦር አበጋዞቻቸው ጋር ጥቂት መከሩና ሰራዊቱ በወንዙ ላይ እንዲሄድ አዘዙ። በመጀመሪያ 60 የሚሆኑ ፈረሰኞች ወንዙን አቋረጡት። ከዚያም ጦሩ በሙሉ ተከተለ። ልክ በደረቅ መሬት ላይ እንደሚሄድ ሆነው ወንዙን ተሻገሩት። ፐርሻውያን ቀስተኞች ሙስሊሞቹ ገና ወንዙን በመሻገር ላይ እንዳሉ ጥቃት ለማድረስ መሞከራቸው አልቀረም። ነገር ግን ሳዕድ ብኑ አቢ ወቃስ ከወንዙ ዳርቻ ባለችው ኮረብታ ላይ የመደቧቸው 600 ያህል ሙስሊም ቀስተኞች ለፐርሻውያኑ ጥቃት እጥፍ ድርብ ምላሽ በመስጠታቸው የተቃጣው ጥቃት ከመምከኑም በላይ ፈረሶቹ ዴቭ አምዳንድ እኚህ ጉዶች መጡብን የማለት ያህል ነው እያሉ እግሬ አውጪኝ ከማለት በቀር ምርጫ አልነበራቸው። ንጉሠ ነገሥት የዝደጅርድ እና ታላላቅ ባለሥልጣናት ከተማውን ለቀው ወጡ። መዲየንም ያለምንም ተቀናቃኝ ኃይል በሙስሊሞቹ ቁጥጥር ስር ሆነች። በሁለቱ ወንዞች በኤፍራጥስና በጤግሮስ መካከል ያለው ግዛት በሙሉ በሙስሊሞች እጅ ገባ። አንድ የሙስሊሞች ቡድን የፋርስን ንጉሠ ነገሥት ቤተ መንግሥት ይይዛል የሚለው የነቢዩ ዓለይሂ ሰላቱ ወሰላም ትንቢት በዚህ ሁኔታ ነበር የተፈጸመ። ኸሊፋውም ሆኑ የዘመተው ጦር ጠቅላይ አዛዥ በድሉ በጣም ተደስቷል። ስለ ድሉም አላህን አመስግነዋል። ከቤተ መንግሥቱ የታፈሰው ሁልቆ መሳፍርት ምርኮ መዲና ሲደርስ ኸሊፋው እንባቸው እየወረደ እንዲህ ሲሉ ተናገሩ።
የማለቅ ሰው እንዲያው ሀብት ሲባል በአብዛኛው የጥላቻና የጠብ መንስኤ በመሆኑ ነው። እነዚህ ነገሮች የተጠናወቷቸው ሰዎች ደግሞ የተናቁ ይሆናሉ፣ ክብራቸውን ያጣሉ። የጀሉላ ውጊያ። ከመድየን ፈርጥጦ ሁልዋን የገባው ንጉሠ ነገሥት ኸርዘድ በተባለው የሩስቱም ወንድም ዋና አዛዥነት የሚመራ ግዙፍ ሰራዊት አደራጀ። በሙስሊሞቹ ላይ የመልሶ ማጥቃት እርምጃ በመውሰድ ያለፉትን ሽንፈቶች ሁሉ ለመበቀል መሆኑ ነው። ሰዓድ ኢብኑ አቢ ወቃስ ረዲየላሁ ዐንሁ ኸሊፋው ዑመርን ረዲየላሁ ዐንሁ ካማከሩ በኋላ በሐሺምና በቃዕቃዕ የበላይ አዛዥነት የሚመራ ሰራዊት አዘመቱ። እንደገና የተደራጀው የፋርስ ጦር ጀሉላ ሜዳ ላይ ድል ተመታ። ፋርሶች አሁንም ወደ ሰሜን አፈገፈጉ፣ ሙስሊሞቹ ወዳልደረሱበት አካባቢ። የሙስሊሙ ሰራዊት ወደፊት በመግፋት ቃካ የተባለውን አካባቢ እና በኋላም ንጉሠ ነገሥቱ የነበረባት ሐልዋንን ተቆጣጠረ። ንጉሠ ነገሥቱ የዝደጅርድ ወደ ኹራሳን በመሸሽ ሜሪ ላይ አረፈ። የመጨረሻው ትልቅ ውጊያ የተካሄደው በሙሐረም ወር 19ኛ ዓመተ ሂጅራ ወይም 642 እንደ አውሮፓውያን አቆጣጠር ኒሃውንድ የተባለው ቦታ ላይ ነበር። በዚህ ጦርነት የፐርሺያ ሰራዊት ዳግም ማንሰራራት በማይችልበት ሁኔታ ተደቆሰ። በ21ኛው ዓመተ ሂጅራ ሙስሊሞቹ ሐምዳን፣ አዘርባጃንንና አርሜኒያን ከመያዛቸው በፊት በርካታ ግን አነስተኛ ውጊያዎች ቢካሄዱም ከኒሃውንድ በኋላ የረባም ጦርነት አልተደረገም። ፐርሺያ በሙስሊሞች አስተዳደር ስር። ንጉሠ ነገሥቱ ወደ ኢስፋሃን ሸሸ፣ ከዚያም ወደ ኪርማን፣ ከኪርማን ደግሞ ወደ ባልኽ። እሱ ሲፈረጠጥ ሙስሊሞቹ ሲከተሉት መላዋ ፐርሺያ በሙስሊሞች እጅ ገባች። ሙስሊሞች ከዚያም አልፈው እስከ ሲንድ ወይም የአሁኗ ፓኪስታን አካባቢ ድረስ ያለውን ግዛት ተቆጣጠሩት። ሐኪም ረዲየላሁ ዐንሁ የጦር አዛዥነት መክራንና ባሉኪ የተባሉ ቦታዎችን ከያዙ በኋላ በኸሊፋው ረዲየላሁ ዐንሁ ትእዛዝ ዘመቻቸውን አቆሙ እና በዑመር ዘመነ ኸሊፋ በምስራቅ በኩል የኢስላም የግዛት ድንበር መክራን ነበረች። የፋርስ ግዛት ሙሉ በሙሉ በሙስሊሞች እጅ ከገባ በኋላ ኸሊፋው ዑመር እንዲህ ሲሉ ተናገሩ። አላህ የፐርሺያኖች ግዛት አውድሟል። ከእንግዲህ ሙስሊሞችን ሊጎዱ አይችሉም። ሙስሊሞች ሆይ ትክክለኛውን መንገድ የማትከተሉ ከሆነ አላህ ይህንን ኃይል ከእናንተ ወስዶ ለፈለገው ይሰጠዋል። በዚህ አጋጣሚ ሙስሊሞች በየትኛውም ቦታ ቢሆን ሌሎች ሰዎችን ወደ ኢስላም እምነት ግቡ ብለው እንዳላስገደዱ ግልጽ ሊሆን ይገባል። የኢስላም ሃይማኖታዊ ዘርፍ የተስፋፋው በሃይማኖታዊ አስተምህሮቶቹና በሙስሊሞች ተምሳሌታዊ ተግባራትም ጭምር ነው። ለዚሁ ሐቅ አንዳንድ የምዕራቡ ዓለም ምሁራን የምስክርነት ቃላቸውን ሰጥተዋል። ለምሳሌ ያህል አር ኤ ኒኮልን በሊትሪ ሂስትሪ ኦፍ ዘ አረብስ በተሰኘው መጽሐፋቸው እንዲህ ሲሉ ጽፈዋል። በእነዚህ ሀገሮች የሚገኙ የዞሮአስተርና የክርስቶስ ተከታዮች በኃይል ተገደው ኢስላምን ተቀበሉ ተብሎ ሊታሰብ አይገባም። በሺህ የሚቆጠሩ በፈቃደኝነት ተቀብለውታል። በስራና ኩፋ በ632 እንደ አውሮፓውያን አቆጣጠር ሙስሊሞቹ ሁለት ቋሚ የጦር ሰፈሮችን መሰረቱ፣ በበስራና በኩፋ። እነዚህ የጦር ሰፈሮች ታላላቅ ከተሞች ሆነዋል። በስራ የተመሰረተችው ከፋርስ ባህረ ሰላጤ ወደ ሜሶፖታሚያ የሚወስደውን መተላለፊያ መቆጣጠር በሚያስችል ቦታ ላይ ሲሆን፣ ኩፋ ደግሞ በኤፍራጥስ ወንዝ ዳርቻ ላይ ትገኛለች። የኋላ ኋላ ሁለቱ ከተሞች የኢስላማዊው ባህል እና ስልጣኔ ማዕከል ሆነዋል።